ውድ የአንዊንቲንግ ቲቪ ቻናል ተከታታዮች ነገ እሁድ ከማለዳው 4 ሰዓት ጀምሮ የላይቭ ስርጭት ተዘጋጅቶላችኋል። በዚህ ፕሮግራም ሁላችሁም የምትናፍቁት እግዚአብሔር ሰው በቀጥታ ስርጭት የእግዚአብሔርን ቃል ይዞላችሁ ይቀርባል። እንዲሁም ለታመሙና በተለያየ ትስራት ውስጥ ላሉ ሁሉ ይጸልያል። እግዚአብሔር አምላክ ድንቅ ነገር ያደርጋል። ስለዚህ እናንተም ባላችሁበት በአንዊንቲንግ ቲቪ ቻናል በቀጥታ ስርጭታችን በእግዚአብሔር ቃል እንድትባረኩ እንዲሁም ደግሞ ፈውስ ቻችሁን እንድትቀበሉ በጌታ ፍቅር እንጋብዛችኋለን።